የምትመለከቱት ሳይፉ በኤቢኤስ ነው በያላችሁ በጥሩ ጊዜ ነው የምንመኘው የተለያየ ሙያ ላይ ያሉ አገራችን ላይ የተፈጠሩ የተለያዩ ሰዎች አሉ የአፍሪካ ድንቃ ድንቅ በዚህም ሳምንት ለየት ያለ ተሰጥኦ ያላት ለየት ያለ ችሎታ ያላት ኤልሳቤት ተክለ ማርያምን ከኮምቦልቻ ጋብዟል ኤልሳቤት እንዴት ነው አቀባበል ኤልሳ ኤልሳ ደህና ነሽ ደህና እንደምን ነሽ ደህና ኮምቦልቻ ነው የመጣሽው አዎ አዎ ኮምቦልቻ ስንት አመትሽ ነው 16 የጥርስ ባላንስ በማድረግ የዓለም ሪከርድ ይዛለች የተባለው እነት ነው? አዎ እነት የጥርስ ባላንስ ትንሽ አስቸጋሪ በጥርስሽ ራስሽን መላሰውነትሽን ተሸክመሽ እንዲነክሰሽ ለስንት ደቂቃ ነው የምትቆዩ? ለአስር ያው አሁን እንጂ እናሸሽባለን ቀጥ እስከ 15 ምናምን አዎ ስካስራውል እኮ ሰርቻለሁ ኮንዲሽን ትንሽ ታበላሽቶ ነው እንጂ ሰርቻለሁ እንዴት ሐሳቡ መጣ ዝም ብሎ ገና ስንጀምረው ይሄ ላይሹ ምናም ነበር መሽከርከሩ ማለት ከዛ አሰልጣኝ ሲያሳየኝ ሪከርድ ምናም እንዳለው ቪዲዮውን ሲያሳየኝ ከዛ በቃ እኔም ለምን አልሰራው ምናም ብዬ ከዛ ከሱ የተሻለ አርግ በቃ ሰራዋለሁ ምናም ስን አሰልጣኝም ያው አይዞሽ ምናም ያሳበረታተኝ በልምምድ የመጣ ነው አዎ በልምምድ አዎ ደስ ይላል ጥርስሽ እንዴት ነው ደህና መስካ ማለት ከመብላት ውጪ ትጠቀሚበታለሽ ይሄን ዘሰራ ይሄን ብቻ አይደለ ጠንካራ ግን ይመስለኛል የኔ አሁን በመከራ ነው ያለው እኮ ወንድም እኮ አይደል እንኳን እንዲነክሽ ራስሽ ንሽልት አንዳንዴ ጠንከር ያለ ምስሮ ጥራሱ ጣል ሲያረጉበት ያቺን ጠጠር አልችልም አንቺ ግን ጠንካራ ይመስለኛል ጥርስሽ ተናክሰሽ ታቂያለሽ እንዳታቂ አሁን እስኪ ወደዚህ ጠራል አድርገው የአፍሪካ ድንቃ ድንቅ ሐሳብ አመንጭም ስለሆነ ላሹ አቀባበል ለት ነው አሹን ሞቀ አርጋሽ ተቀበል ላሹ እኔ የጥርስ ባላንስ ነው አደርጋለሁ የምትለው የሚገርም ነው ሲፍሽ እኔ ከብዶኛል አይደል አሁን ደግሞ በአካል እንደዚህ ስናያት ሪካርዱን አየሁት እኔ ያለም ሪካርዱን አንድ ሞንጎሊያዊት አለች 4 ደቂቃ ከ17 ሰከንድ አካባቢ ነው ያዘችው ሞንጎሊያዊ እነሱ እንግዲህ እዛ በረዶ ነው ጠንካራ ናቸው ፍርችም ያሉ የታችን ደግሞ ከኮምቦ 5 ደቂቃ ከምናምን ነው ተሻሽለው እነሱን ጊነስ ላይ መመዝገብ እንዳለባቸው እናምናለን ይሄ በአካል በትክክል ባይነ ብሌናችን ምን ነው ሪካርድ ነውና ለብዙ ወጣቶች ለብዙ ታዳጊዎች ትልቅ ሮል የሚሆን ነው በጣም ትንሽ ለየት ያለ ማለት ስፖርት ላይ ለየት ለየት ያሉ ነገሮችን ሰማለሁ አፍሪካ ድንቃ ድንቅም ይመጣ ለምሳሌ ለሰዓታት ገመድ መዝለል ሊሆን ይችላል አሁን እዛ ጋር ምን ነው ሰለሞን ሹምዬ ይባላል ለአምስት ሰዓት ነው ገመድ የሚዘለው ወደ 30 40 ሺህ አካባቢ ነው የሚዘለውና እሱን ደግሞ ምናልባት ፕሪቪውን እዚህ መተና ሳይታል ወዳጅነት ፓርክ ላይ እናሳየዋለን ለባለም ላይ ሪከርዱ ስንት ነው ባለም ላይ አንድ ጃፓናዊ በጣም ረጅም ሰዓት ነው በርግጥ የሱ ወደ 24 ሰዓት አካባቢ ዘለዋል አንድ ቀን ሙሉ ማለት ነው እና የንት እንቅልፋ ላይ ኦልሞስት ፌንት ሊያደርግ ነው አይደል እንቅልፉ እንዴ 24 ሰዓት እኮ በቀላሉ ቢመጣ አይደለም በከባድ ለመምር ሰይፉ ይሄ ሰውዬ ይሄን ከመምጣቱ በፊት ለአንድ ሰዓት ለሁለት ሰዓት ለሶስት ሰዓት ይያለ 6 ሰዓት ዘለለ ወር ብዙ ጊዜ ፈጅቶበታልና መጨረሻ ላይ 24 ሰዓት ነው ዘለለው ስትሬት ሌላ ደግሞ አንድ ልጅ አለ አሁን ሌላ ምናወጣው ወርልድ ሪከርድ ነው እንደሷ ባክ ፍሊፕ ነው የሚሰራው ባክ ፍሊፕ ማለት ሰው ወገብ ላይ ሰውየው እግሩን እንደዚህ ያረግና ወገቡን ይዟል ያሽከረክረዋል ያለም ሪከርዱ በ30 ሰከንድ 30 ጊዜ ነው የሚሰሩት ይሄ ነበር ያለም ሪከርድ ጣሊያናዊ ናቸው የኛ 40 ጊዜ ሮል ያረጋል እንደዚህ ሮቴሽንና ሚገርም የተረጋገጠ ሪከርድ ነው ይዘን እየመጣን ያለው እነዚህ አፍሪካ ድንቃ ድንቅ ከመጣ በኋላ እኮ ብዙ ያለም ሪከርዶችን እየሰባበረ ነው ትጀምር ሰዓት ይዛቸዋል ስንት ደቂቃ ነው 10 ዝግጁ ናችሁ ለማየት አስደቃሙሉ ማየት በጣም ስለሚከብድ እንዴ እናደርጓለን ለማንኛውም እናፈጥነዋለን አንቺ ዝግጁ ነሽ? አዎ ምናግዝሽ ነገር አለ ስለዚህ መቁጠርም ጀምረው ባላንሶን ስሰራ ነው ልክ ሮላር ጋር ታጥፋንተን ስትል አይ ጥያቄ ማግዝሽ ነገር አለ ምንድነው? ምን በምን በጸሎት አዎ በጸሎት እሱ እንግዲህ ካንቺ ጋር ይሁን ዝግጁ ነሽ? ያው እንግዲህ 16 አመቷ ኤልሳቤት ከኮምቦልቻ ራስዋንና ኢትዮጵያ ለታስጠራ ነው ወደፊት እንግዲህ በአለም አቀፉ ጊነስ ላይ ሁሉ ይሰፍራል ምክንያቱም ሰባብሮ አለሽ ነው የተባለው በጥርስ ባላንስ ማድረግ ይጀምራል
አሁን ሊጀመር ነው ዝግጁ እስኪ አሃለው ደሞ ምንድነው እሱ ሰላምታ ነው ሰላምታ ነው አሁን እየቀረበች ያለችው አሁን ያስተረጉማለሁ እሺ የታላ ተጀምሯል እንግዲህ የዓለም ሪከርድ ሊሰበር ነው ስፖርት አስር ደቂቃ እናልባት እንደዚህ ሆና ተቆየች የዓለም ሪከርድ ሰበራል እሷ ሪከርዱን እስከተሰብረው አንድ የኔ ሽንት ቤት ደርሽል ይሁን ቁጣማ መሄድ አለብን አስር ላይ ጀመረች ወራ አስር ላይ ጀመረች አዎ 5 ደቂቃ ያ ሪከርዱ ስንት ነው ሪከርዱ 4 ደቂቃ ከ17 ሰከንድ ነው ሪከርዱን ሰብረዋለች ባይዚ ያሁን ተሰብረዋል እኮ ሪከርዱ ዋው ታሪክ ሲሰራ እዚህ ቆሞ ማየት ደስ ይላል በጣም ታሪክን ከርቀት ነበር ምናቀው አሁን በቅርበት እንዲያየ ነው ተሰብሯል ሪከርዱ ሪከርዱ ተሰብሯል በጣም ሰባብረሽዋል አሁን በኋላ ያለው እሷ ነች ሪከርዱን ሴት የምታደርገው ካሁን በኋላ የሚመጣው ሰው የሷን ለመስበር ነው ባይዘይ ኦው ሪከርዱ ተሰብሯል ይሄ አዲስ ሪከርድ ይዛለች ሌላ ሰው በዚህ ሪከርድ ላይ ነው ቢልድም ያደርገው ካሁን በኋላ ለእውነት በጣም ነው ደስ ያለኝ በጣም ይሄ ደስ ሪከርዱን እስከፈለገችበት ቃትረስ ቆይታ መሰባበር ልክ እንዳይሌ እንደ ቀነኒሳው የራቅ አርገሽ መስበርት ከፈለክሽ ወይ ደግሞ ቀስያልሽ አንቺው ራስሽ መሰባበሩን ከፈለክሽ ቀስያልሽ አንዳንድ ሯጮች እንደዚህ ያረጋሉ ታቃለ አቀም እንዳላቸው ሲያቁ አያርቁትም በለሚቀጥለው ትንሽ ያረጉና ራሳቸው ሰበር አሁን ግን ኤልሳቤጥ እንደ ገባይን ከሆነ በደንብ ሰባብራው ለመቀመጥ ነው የፈለገችው የተሰባበረ ነው ሪከርዱ አሁን ወደ 7 ደቂቃ አካባቢ ሄዳለች በጣም በሚገርም ሁኔታ በሁለት ደቂቃ አሁን እንትን ብለውለሽ ከሁለት ደቂቃ በኋላ እስቲ በቃሽ ንገሪን ምናልባት ካሰልጣኙ ጋር ውይይት አድርገን ነበር ሴፍሻ ጊነስ ቡክን ኮሙኒኬት ለማድረግ ሞክረው ነበር ጊነስ ቡኮች በጣም ብዙ ብር ነው የጠየቋቸው ምናልባት ቃሉ ወደ 14000 ምናምን ዶላር ለምን ሬጅስተርድ ለመሆንና ፕሮሰሱን እንትን ለማለት ከዛ በኋላ ዓለም አቀፍ ሪከርድ ከሆነ እሷ ደግሞ መታገኘው ገንዘብ ይኖራል በነገራችን ላይ እኛ ራሱ በተደጋጋሚ ከምንጠየቀው ጥያቄ አንዱ ሪከርድ ሲሰበር ምን ይገኛል ነው በአፍሪካን ቡክ ኦፍ ሪከርድስም ባይሆን በጊነስ ላይ ራስን ከማስተዋወቅ ያለፈ መታገኘው ምንም ጥቅም የለም ነገር ግን ልክ እንደ ኦስካር መብላት ምንም ጥቅም ባያስገኝም ኦፖርቹኒቲ ግን ይከፍትልሃል ራስን ታስተዋውቅ ራስን ታስተዋውቅበታለህና አሁን እንደነ ሳምራዊት ያሉ ሰዎችም ሪከርድ ሲሰብሩ አላማው ሴፉጃ ማስተዋወቂያ መስራት እኮ አለባታችልች አዎ እንደ ደንቡ ቢሆንና እና ለምሳሌ ከሰውነት ጥንካሬ አንጻር እኔ አሁን የጥርሷን ጥንካሬ ከጥርስ ሳሙና ማስተዋወቂያ ጋር ሊሆን ይችላል ማገናኘት ይቻላል ከጥርስ ብሩሽ ያ ሳሙና ጋር እኮ እሱ ነው ቆመለ ከተለያዩ ነገሮች ጋር ማገናኘት ይቻላል ኢነርጂ ድሪንክስ አዎ ቀሪውን ደቂቃ ደግሞ እሷ በጥርሷ ቆማ እኔ በአንድ እግሬ ቆሜ እስኪ እንሞክረው ምክንያቱም ምን ያህል ከባድ እንደሆነ በአንድ እግር እንኳን ቆሜ እየተንቀጠቀጥኩ ነው አይደለም በጥርስ ሪከርድ ቢኖር ግን ሴፉሻ በምን ተሰብራለክ ሪከርድ ይሄው በአንድ እግር በመቆም እስኪ እኔ ደግሞ ምን ላርግ ኦ እየጨረሰችው ነው አስር ደቂቃ ያ አስር ደቂቃ Thank you.
በጣም በጣም ደግ አልደከመሽም? አረ እና እኛንን እንጂ አስቆምንሽ ገና ተቀጥዬ ነበር። አዎ ተቀጥራለሁ። 5 ደቂቃ ላይ በቃ አያልን አንቺ በቃ ስብርብርብር ነው ያረክሽው። አሁን ምናልባት ለጊነስኮ መቅረብ የሚችል ሰነድ ይመስለኛል። በነገራችን ላይ ዘይፍሽ ይሄ ያለም ሪከርድ ብቻ አይደለም። ከዛ በላይ ኢትዮጵያ ውስጥ በ16 አመቷ ያለም ሪከርድ የሰበረች ልጅ እቺ ነች። በድሜ ትንሽ በድሜ ትንሽ ዋ ኦ በጣም ለዚህ ደግሞ በጣም ይገርማል። አለም ግን እንቆማለን በሷ ኮርተንብሻል። በጣም ደስ ይላል። እንግዲህ አፍሪካ ድንቃ ድንቅ ለዚህ ተሰጥቶሽ ለዚህ ችሎታሽ ውቅና ሰጥቷል። የምስክር ወረቀቱ ወደዚህ ጨብጨብለት እና ይምጣ። አዎ የምስክር ወረቀቱ ምንድነው? እንደዚህ አይነት ውድድሮች ስንት ላይ እንደሚያቆም አታውቀውም። ቀድመህ መጻፍ አትችልም። ስለዚህ ምንድነው እናደርገው? ነገ ጧት እነሱ ያረፉበት ሄደን ሰርቲፊኬቱን እንሰጣቸዋለን፣ ፎቶ እናነሳለን፣ አንድ ላይ ካምፔን እናቀርባለን። ሪከርዱን ስብርብር ስላረክሽው በጣም ደስ ብሎኛል። እደጊ፣ በርቺ። ወደፊትም ባለም አቀፍ መድረክ ላይ እንደምትቆሚ ታስፋልኝ። እሺ ማለት የምትፈልጊው የስንብት ጥያቄ ነው? ማመስገን የምፈልገው በመጀመሪያ ፈጣሪዬን ነው። በሁለተኛ ደግሞ ያው አሰልጣኝን፣ እሱ እንደ ወንድምም እንደ አባትም ሆኖ እስካሁን እዚህ ደረጃ ያደረሰ እሱ ነው። ስፖርት ቤት ልጆችም ያበረታቱ ምክትል አሰልጣኝ የሚል ያ የስፖርት ቤት ልጆች ናቸው ማለት ሙሌ ነው። ለዚህ ያበቃኝና ቤተሰቦቼንም ማመስገን እፈልጋለሁ። ሞራልሽን ሳይነኩ በጥራ አንቺ እንደዚህ አይነት ነገር ምንድነው? እንደዚህ አንዳንድ ቤተሰብ እኮ አይረዳም። አንቺ ቤተሰብ ተረድቶ ስለአበረታታሽ ነበር ሹ የቤተሰብ ሹ ተዘጋጅቶ ማለት ቤተስፖርት ቤት ማለት ነው ተዘጋጅቶ መጣው ነበርና ያበረታታኛል። ቤተሰቦቼን ማመስገን ፈልጋለሁ። ያው ከእናቴ ማለት እናቴ ናት የምታስተዳድረን። ከዛ አባቴ ደግሞ ድሮ ይሰራ ነበርና ታሙ እናቴ ብቻ ናት የምታስተዳድረን። ኦፕሬሽን ተደርጎ መልሶም እየጠበቀ አሃ። የእናትሽ ጤንነትም ጥሩ አይደለም ነው እንትዬ? አይ አባቴ ያባቴሽ። ኦኬ ምን ሆኖ ነው? እግሩን ያመው ነበረ። ከዛ ከታመመ 9 አመት ምናምን የታመመ ማለት ነው፣ ግን ስራ ካቆመ 10 ምናምን አመቱ ነው። ከዛ እናቴ ነበረች የምታስተዳድረን። ከዛ እግሩን ሻል ብሎት ስራ ሲሰራ ግንበኛ ነው። ከዛ ድንገት አሞት ሰውዱ ኦፕሬሽን ተደረገ። እና የቤተሰባችሁ ስሜት አሁን ጥሩ አይደለም እያልሽ ነው? አዎ። አይዞሽ። በመቀጠል ደግሞ ወሎ ዩኒቨርሲቲ ማመስገን እፈልጋለሁ። እሱ በማቴሪያል በምንም እየደገፈ እዚህ አድርሶናል። በሁለተኛ ደግሞ ከተማችን ከንቲባ ማጋሽ መሐመድ አሚን፣ እሱን በጣም ማመስገን እፈልጋለሁ። በብዙ ነገሮች ያግዙሻል። እሱን እና በሶስተኛ ደግሞ ቤዛ፣ እሱን በጣም ማመስገን እፈልጋለሁ። እርግጠኛ ነኝ በመላው ዓለም ይሄ ሾ ይተላለፋል። በነገራችን ላይ ኤልሳቤት ማገዝ ለምትፈልጉ ያው አድራሻዋ ከታች አለ። በሐሳብ ሊሆን ይችላል፣ በጸሎት፣ በገንዘብ። ከዛ ውጪ ደግሞ ቅድም እንዳልሽውም የተለያዩ ተሰጦች ስላሉሽ ይህን የጂምናስቲክ ክህሎትሽን ለማውጣት ብዙዎች ይተባበራሉ። እኛም የቻልነውን ሁሉ እናግዝሻለን። እሺ። ስለዚህ አይናችን እያየ እንግዲህ የአፍሪካ ድንቃ ድንቅ ኤልሳቤትን በዓለም አቀፍ ደረጃ የተያዘውን ሪከርድ ስብርብሩ እንድታወጣው አድርጓል። ከተከታዩ መልእክት በኋላ በሌሎች መዝናኛ ዝግጅቶች እንመለሳለን። ግን ለኤልሳቤት አድናቆት ያንሳል። ሪከርድ የሰበረው